وداكم بيت بميد بسات ولو سلام نو منم چگر يلم يلونيال اني گن صنسو يتقرطبين تچگركم علنا تقباتو وفرات يتنسا امبر يسبرال ላኔ ባላለው የመጣውት ከአዳማ ነው እዚህ ቤተ ክርስቲያን መጥቼ የተደረገልኝን ታምራት ልናገር ነው ፊታችሁ የቆምኩት ክብር ለእግዚአብሔር ይሁን ለኔ የተደረገ ለእናንተ ምድሰማላሜ እኔ የተደረገልኝ በህይወቴ በጣም ጭንገፋ ነበርም ያስቸግረኝ ተከታታይ ሁለት ጊዜ የሶስት ወር የአራት ወር ጭንገፎብኝ ነበር أنا بتأم بكبار يتأنان كنوس تيالهون وداكم بيت بميد بسات ولو سلام نو منم تجري إلا ميلونيال أنا يعني سنسو يتقرر تبين تجعركم على النم كاز بزيت ياك يالله ولتني أوصي أجنا كفين يا بك أبتأم أمونيم سلنا برة هذا كعامي سلنا برة بتأم تياك إيش بزابين استي إخبار سوغالي هيد بيه بتأس فما كرتوس تيالهون إيه أصاب ودني متأم على تشانالون ما يالله ከዛ መጣሁኝ ያንድ ላንድ አገልግሎት ተካፈልኩኝ የእግዚአብሔር ሰው ጸለዩልኝ እኔ እንዳትወጪ ተብዬ ነበር ካክም ዘንድ የተሰጠኝ እረፊበት ቢያንስ ላንድ ወር ብዙ ነገሮች ስላሉ በጭንገፋ ሂደት ውስጥና እረፊበት ተብዬ ከስራ ቦታ ማስፈቅጄ እረፍት ላይ ነበርኩ ማለት ነው ግን በ15 ቀኔ በቃ ውስጤን በጣም ስለወቀሰኝ እዚህ ለምን በቃ መብቴም ስለሌለው ምንድነው ያሉኝ ይሄ ያንቺ ኬዝ እንዲ ብዙም ግልጽ አይደለም ለኛምና ምናልባት ከሁለት አመት በኋላ የሚገኝ መብቴ ከሆነ ሌላ ቦታ ሪፈር እናደርግሽና እስቲ ምናልባት ሁለት አመት ቆይተሽ ከዛ በኋላ ታማክሪናለሽ እስከዛ ድረስ ግን የጤናሽን ሁኔታ በጣም ብዙ ቻሌንጅ ስለነበረብኝ ብዙ ደምም ስለፈሰሰኝ ስለሚያሰጋን ብታርፊ ጥሩ ነው ነው ያሉኝ እና ካግም ዘንድ ምንም መብቴ አልነበረም ማለት ነው እግዚአብሔር ግን በውስጤ በቃ ይወክሰኛል ብዙ ምንም መብቴ እዚህ ምዛም ሳይ በቤተሰብም ተከብቤ እንዳትሄጂ እንዳትወጪ አክም የሰማውን እያሉ ለኔ በማሰብ ይከለክሉኛል ማለት ነው ለባለቤቴ እንኳን ብዙ ሳላማክር በቃ እንዲህ ሊሄድ ነው ብዬ ሊሄድ ስል ነው የተናገርኩትና ወደዚህ መጣሁኝ ያንድ ላንድ አገልግሎት ሰርቪስ ገስታውስ ገባሁኝ የእግዚአብሔር ሰው በጣም ጸለዩልኝ እኔ ሳልነግራቸው ነው ወላ ችግሬን ሁሉ የነገሩኝ እንደዚህ እንደዚህ የነ ኬዝ አለብሻሉ እግዚአብሔር ይክበር እግዚአብሔር በዚህ በሳቸው አልፎ ተናገረኝ ያንን የነበረብኝን ኬዝ ቀድሞ ነገሩኝ ከዛ ምን አሉኝ እኔ በቃ አይታሰብም ተስፋ ስቆረጥ ብዙ ነገር አይታይምና ከሁለት አመት በኋላ ምናልባት ያሉኝ ነገር ውስጥ ያለ የዛሬ አመት ወንድ ልጅ ይዘሽ ትመጫለሽ አሉኝ ከዙን ነግረው ማለት ነው ክብር ለጌታ ይሁን በብዙ ጥያቄ ውስጥ ላለ ሰው ይሄ ብዙም የልብ ጥንካሬ ጠይቃል እኔ እንጃ እንግዲህ ብዙ በሰማሁትም ባለብኝም ነገር አላመንኩም እስቲ ብዬ ብቻ ውስጥ የሆነ ነገር ግን ቀለል አለኝ ስወጣ ደስ አለኝ ወደ ቤት ሄድኩኝ ሶስት ወር ቆይቼ ጸነስኩ ማለት ነው አይዝም እንዳትሞክሪ የተባለው አክም ቤሲል ጽንስ ይዘሻል በማህፀንሽ አሉ በጣም ተገረምኩኝ በቃ እውነት እውነቴ ነው የምለው እኔን ያስገረመኝ አምላክ እናንተንም ያስገርማችሁ በእውነት ተገርም ያለው እግዚአብሔር ያደረገልንን ተናግረን ተገርመን ባናበቃም ይሄ ነገር በብዙዎች እኔ ሳልናገር ምስክርነት ሌላም ሰው ሊመሰክረው ስለሚችል በጣም ነው የተገረምኩት በእውነት እና እግዚአብሔር እንደዛ አድርጎልኝ በሶስት ወር እጄ ስታይ እንደዛ አሉኝ እስቲ ቆይ ይሄ ነገር ይያልኩ በመፍራት ቆየሁኝ ግን እግዚአብሔር እካዲት ውስጥ ነው የመጣው እካዲት 25 በአመቱ ይሄው ይሄን ወንድ ልጅ ይዤ የመጣው ክብር ለጌታ ለእግዚአብሔር ክብር ይሁን ኦ አሜዚንግ አሜዚንግ ሊስን አሁን የእግዚአብሔር ልጅ ኢየሱስ ክርስቶስ በሚሰራው ተአምራት ወይም በትንቢት ቃል የዓለም ወይም የጠቢባን ጥበብ እንዴት እንደሚሻር ካስተዋላችሁ እቺ እህቴ ለተደጋጋሚ ጊዜ ትጸንሳለች መጽናት አይችልም አቦርት ያረጋታል ወይም ጽንሱ ይጨነግፋል በዚህ ችግር ውስጥ ያለች ሐኪም ስታማክር ሐኪም ያላት ምንድነው ከዚህ በኋላ እንዳትሞክሪ ምናልባት ሜቢ ነው ምናልባት ከሁለት አመት በኋላ ልትሞክሪ ትችያለሽ አላት ነገር ግን ይሄንን አላመነችም
زيابيرن مفتيه لما أغنيت ورزي متاج يكزيابير منفس تجرون نجروات يزاري عمت وندل جالات تملكتو كتابيبان هلو بلاي تابيبي هونو اكزيابير نجرون شرو تاريكون تأيرو amazing يقرمينيال هلت تامت ببالال الزيدقمو يزاري عمت وندلج مكنياتهم هقاوشهم هق مشروهم لؤلو اكزيابير بچانو السيلة جيتا تنسو قوماتشو باك بروت اكزيابيرن الالتان ناج ابچابا يساتاتشو ووو يميدنك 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 مسكرناتنو اكزيابير بارك كبزو شي مسكرناتوش مكاكل إهم عندو دنك مسكرناتنو استي من البات عشان قلت لي مسلاتشو سلام ميشل بيبي نورزي زور رارجيونا كدوسان إهنن بتنبيت منفس تاريك تكايرو يمتون بلاتين الملكات ستايوس على الليل تالا جيتام تونا انت يهو يهو يسوس يتبارك يهو يهو واو دنك لجنو اكزيابير بارك اميزين عرف بلو جيتا يسوس كريستوس يبارك يكزيابير سو اهتاتشن اندنا قراتشن አቦርት ያደረጋት በመትሄድበት ሆስፒታል ውስጥ የሚገኙ ፕሮፌሽናል የህክምና ባለሙያዎች የነገሯት ከሁለት አመት በኋላ እንኳን ስትመጣ ምናልባት ከ100 ሺህ ብር በላይ ያውም እነሱ ጋር ከአቅም በላይ ስለሆነ ሌላ ስፔሻላይዝድ ሆስፒታል ሪፈር ተደርጎላት እዛ ሄዳ ምናልባት በርግጠኝነት እንደምታውቁት ብዙ የሙያ ባለ ሰዎች እዚህ ትኖራላችሁ ተስፋ ለማስቆረጥም የተሰጠ አይነት ምክንያቱም በህክምና እንደማይቻል እርግጠኛ ናቸው ሁለት ሶስቴ ከወረደባት በኋላ ውርጃ ከተከሰተባት በኋላ አቺም ነው ያለው ኮምፕሊትሊ አቺም ስለዚህ ከሁለት አመት በኋላ ምናልባት የሚሞከር ከሆነ ብለው ሌላ ቦታ ምልክት ነግረው ከ100 ሺህ ከ200 ሺህ ብር በላይ ከፍላ እንድትመረመር ነው ገና እንድትመረመር እችላለሁ አልችልም የሚለው ለማወቅ ወደዚህ ስፍራ መጣች የእግዚአብሔር ሰው ጸለየላት እንዳያት ቀድም እንዳላችሁ እንደ ሰማ ነው የእግዚአብሔር መንፈስ ያለበት ነብይ አንተ እዛ በጓዳህ ያየኸው ነው እዚ ኢንተርፕሬት የሚያደርግልህ ክብር ለኢየሱስ ይሁን እሷ በጣም ያስደንቃት ነገር እሷ የምታቀው ነገር የእግዚአብሔር ሰው ሲነግራት በቃ ነፍስም አልቀረላት የእግዚአብሔር ሰው እንደተናገረው የዛሬ አመት አለ ይሄው ምን የመሰለ ወንድ ልጅ የዛሬ አመት እንደተባለው ይዛ ሃሌሉያ ዋው this is amazing የተደነቀ ሰው አለ እዚህ ውስጥ ጆቹናን is that not of amazed ይሄ የሚያስደንቅ ነገር ነው ለአምላካችን ለጌታችን ለኢየሱስ ክርስቶስ ክብር ይሁን አሜን ድንቅ ምስክርነት ነው እግዚአብሔር ዘመንሽን ይባርክ ይሄ ከእግዚአብሔር ተሰጥቶሻል አሜን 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 እስቲ ባለቤቷ እንደው ትንሽ ነገር እሷ ያለችውን ነገር የሚያረጋግጥ እውነት ካንተ በጥቂቱ እንስማ እሺ እሺ መኮንን ባላለው ያው ከአዳማ ነው የመጣ ነው እሷ እንዳለችው ነው ካንዴ ሙለቴ ውርጃ ተደርጎ ነውና ሜቢ ከስታው ስትመጣ እኔ ሆነኝ እዚህ ተመጣውት እዚህ ያልሽያት ነው ተመልሼ ይርኩና ከዛ በኋላ እንግዲህ የእግዚአብሔር ሰው እንዳለን በአመቱ ወንድ ልጅ አገኘን ኢየሱስ ይባረክ ወንድሜ ምንድን ነው ስራ ያንተ ስራ ምንድን ነው ባንክ ነው ሰ ባንክ ነው የምትሰራው የባንክ ሰዎች ታዲያ ጫከን ያለ ንግግር ነው ያለች እቲ በደም ባውራል ያፍራል ማለት ነው ጌታ ስሙ ይባረክ አሜን አሜን ኢየሱስ ይባረክ ደስ ብሎሃል ግን በጣም ልጅ በማግኘት ደስ ብሎሃል በጣም እግዚአብሔርን አመስግኖ ለጌታ እልልታና ጭብጨባ አምጡ እንግዲህ እግዚአብሔር አምላክ ስሙ ይባረክ እ በኋላ የሆነ ሰዓት ላይ ጠርቼው ኤምብላቴና አቀፈው ልባርከው ፈልጋለሁ በኋላ ላይ ግን ከዛ በፊት እስቲ ጆቻችሁን አንሱ ሃና እንደዚህ ያለች ልጁን ከእግዚአብሔር አግኝቻለሁ ስትል የልጇን ስም ሳሙኤል አለችው ማለት አሜን ሳሙኤል ማለት አይ ጎት ፍሮም ጋድ ማለት ነው አሜን ይሄ ከእግዚአብሔር ተገኝቷልና ስሙ ሳሙኤል ሆኗል አሜን ያው አሜን ሚል ሰው ራባሽያ ካፎ በኢየሱስ ስም ከእግዚአብሔር የምትቀበሉት ብዙ ነገር አለ አሜን ዛሬ በኢየሱስ ስም አሜን ብለው የሚል ሰው ከዚህ የሚበል ታምራት ያያል አሜን እግዚአብሔር ይባርካችሁ እጆቻችሁን ዘርጉና በኢየሱስ ስም ተባርካችኋል በሏችሁ አሜን ዘመናችሁ ተባርኳል በሉ አሜን
እንኳን ደስ አላችሁ በሉ አሜን አሜን በኢየሱስ ስም ብላቴናው ያድጋል እግዚአብሔርን ያገለግላል ለዚህ ቤት በረከት ይሆናል አሜን ደስ ይላችሁ እግዚአብሔርን እየባረካችሁ በሰላም ይሁን አሜን በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ TV.